ተነስተልን ጆኒ ራጋ ነኝ። አውታር መልቲ ሚዲያ እና አሞሌ ከአዲስ አበባ መስተዳድር ጽህፈት ቤት ጋር በመተባበር በኮቪድ-19 ላይ ሰፊ ህዝባዊ ግንዛቤ መፍጠሪያና የእርዳታ ማሰባሰቢያ ዘመቻ ጀምረናል። እርሶም ይህን ዘመቻ በመቀላቀል በዚህ በሽታ ወደፊት ሊጠቁ የሚችሉ ወገኖቻችንን ለመርዳት እንዲችሉ ጋብዞታለሁ። መርዳት ከሚችሉባቸው መንገዶች አንዱ የቴሌግራም አፕሊኬሽን በመጠቀም አሞሌ ቻትቦት የሚለውን ሰርች በማድረግ ኮቪድ-19 ዶኔሽን የሚለውን ቁልፍ በመጫን የፈለጉትን ያክል የብር መጠን መለገስ ይችላሉ። ለዚህም ትብብሮ በእኔና በአስተባባሪዎቹ ስም ከልብ አመሰግናለሁ።